ሰላም ሰላም ውድ የዛና ቤተሰቦቻችን እንዴት ናችሁ? እንግዲህ ዛሬ ላይ ደግሞ በአዲስ ጥያቄ መተንላችኋል። በ2017 ዓመተ ምህረት የሀገር አቀፍ ፈተና ተፈታኝ ለሆናችሁ ተማሪዎች ለእናንተ የመስራች ይዘንላችሁ መተናል። ዛሬ እንግዲህ ማይክሮ ኦርጋንዝም የሚለውን ከባይሎጂ ከ12ኛ ክፍል ዩኒቱን ስትማሩ ነበረ። አሁን ላይ ተምራችሁ ጨርሳችሁ ልትሆን ትችላላችሁ። አሊያም ገና የተማራችሁ ከሆነ ያንን ዩኒት ከጨረሳችሁ በኋላ ከዛ ዩኒት ብዙ ጥያቄዎች አሉ። ወርክሺቶችን አዘጋጅቼላችኋለሁ። ዛሬ 50 ጥያቄዎችን ነው መለቅላችሁ። ሰው እንግዲህ እነዚህን ጥያቄዎችን በማንበብ ኖቶቻችሁንም በማንበብ ይሄን ጥያቄ በመስራት ራሳችሁን ይበልጥ ለኢንተራንስ ኤግዛም ታዘጋጃላችሁ ማለት ነው። ማይክሮ ኦርጋኒዝም በትንሹ ከ1 እስከ 15 ወይም እስከ 10 የሚደርሱ ጥያቄዎች በየአመቱ ኢንተራንስ ኤግዛም ላይ ስለሚመጡ ከዚህ ዩኒት የሚመጡ ጥያቄዎችን በደንብ መስራትና በደንብ መቻል አለባችሁ። ይሄንን ዩኒት በደንብ ማንበብም ስለሚኖርባችሁ በደንብ እንድትዘጋጁ ያለን እንግዲህ ዩቲዩብ ቻናላችን ዛና አካዳሚ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት አይለየን። እኛም እንግዲህ በዛሬው ጥያቄያችን ባዮሎጂ 200 ጥያቄዎች ናቸው እዚህ ጋር የተዘጋጀው፣ ግን እኛ ደግሞ ዛሬ ከ1 እስከ 50 ያሉ ጥያቄዎችን አብረን የምንሰራ ይሆናል ማለት ነው። እንግዲህ የመጀመሪያውን ጥያቄ ዩኒቱን ስትማሩ ስለ ማይክሮ ኦርጋኒዝም ትጠየቃላችሁ። ማይክሮ ኦርጋኒዝም የሚል ዩኒት ነበር። ያንን ስትማሩ መጀመሪያ ላይ ይሄንን ዩኒት ከተማራችሁ በኋላ የመጀመሪያው ሪስ ላይ ወይም lesson 1.1 ላይ ያለ ጥያቄ ነው ማለት ነው። what are microorganism የሚል ጥያቄ እንመለከታለን። a microorganism visible to the naked eye ይላል። b organism found only in water and soil ይላል። c organism studied using telescope ይላል። d microorganisms observed under or using microscope ነው። ሰው እንግዲህ ከዚህ ተማሪዎቹ የ9ኛ ክፍልና የ10ኛ ክፍል እውቀታችሁን በማስታወስ ማይክሮ ስለ ህይወት የሚለው ትምህርት ይበልጥ ስለ ህይወት ከሚለው ቃላቶች ጋር ትገናኝ፣ እንዲሁም ደግሞ በተጨማሪ በጣም አስፈላጊ የሆኑ መሳሪያዎች ለሱ እንደሚያስፈልጉ፣ ለምሳሌ ከነዛ ውስጥ ማይክሮስኮፒ በጣም ከሚያስፈልጉ መሳሪያዎች መካከል የመጀመሪያ እንደሆነ፣ የተለያዩ በጣም ታይኒ ቬሪ ስሞል የሆኑ ማይክሮ ኦርጋኒዝሞችን ለማየት ማይክሮስኮፒዎችን እንደምንጠቀም ግልጽ ነው። ይሄ የአንደኛው መልሳችን እንግዲህ ማይክሮስኮፒ ይሆናል ማለት ነው። ወደ ሁለተኛው ጥያቄያችን ስንሄድ which one of the following is wrong about ማይክሮ ኦርጋኒዝም። እንግዲህ ይሄንንም እንግዲህ ከሌሰን 2.1 ውስጥ ታገኙታላችሁ። ስለ ማይክሮ ኦርጋኒዝም ትክክል የሆነው የቱን ይላል። ማይክሮ ኦርጋኒዝሞችን ምን ብላችሁ ነው የተማራችሁ? a they cannot be carry out metabolic process on their own። ምን ይላል? በራሳቸው አማካኝነት ወይም በራሳቸው ምን ማድረግ አይችሉም። በራሳቸው ሜታቦሊክ ፕሮሰስ ወይም የተለያዩ ኒውትሪንቶችን ከተጠቀሙ በኋላ ሜታቦሊክ ፕሮሰስ በራሳቸው ማድረግ አይችሉም ይላል። ቢ ደግሞ they fly both beneficial and harmful aspects። ይሄን ደግሞ ስንመለከት ይሄ ትክክል ነው። ስለዚህ ትክክል ያልሆነው ነው አሁን እኛ ኤክስ ይሄን ደግሞ እንደ ኤክስ አድርገን እንይዘዋለን። ይሄ ትክክል አይደለም። ትክክል ያልሆነው ነው የተባልነው ሲ they are ubiquitous and can be found in various environment። እንግዲህ ማይክሮ ኦርጋኒዝሞችን ስትማሩ 2.1 አካባቢ ላይ ማይክሮ ኦርጋኒዝምስ are omnipresent ማለት ማይክሮ ኦርጋኒዝምስ can be found in everywhere ማለት ነው። የትኛውም environment ላይ መኖር ይችላል። ላይክ አርኪያ ባክቴሪያን ስትመለከቱ እንግዲህ 90 ዲግሪ ሴልሲየስ ላይ አርኪያ ባክቴሪያዎች መኖር ይችላሉ። ከፍተኛ የሚቴን ክምችት ያላቸው ባክቴሪያዎች አሉት። ላይክ እነዚህ ሳልት ላበሮች አሉት፣ ሶልት ላበሮች ምንላቸው አሉት። እነዚህ እንግዲህ የተለያዩ አካባቢ ላይ ይገኛሉ። ይሄ ግልጽ ነው ማለት ነው። ዲ ላይ they form various symbiotic relationship with plants and animals። ይሄንንም እንግዲህ በስትማሩ ታስታውስታላችሁ። ምንድነው ይሄንን እንዴት መሰለ ማስታወስ ያለባችሁ? ሚቹዋሊስቲክ የሆነ ሪሌሽኖች አሉት። ኖርማሊ አሁን አልጌና የፕላንት ሩቶቹ እርስ በርስ ሚቹዋሊስቲክ የሆነ ሪሌሽን አሉ። አንደኛው ብቻ ቤኔፊሻል የሚያገኝበት ሁኔታዎች አሉ። እንዲሁም አንደኛው ተጎድቶ ሌላኛው ደግሞ የሚጠቀምበት ጉዳዮች አሉ። እነዚህም እንግዲህ ማይክሮ ኦርጋኒዝሞች ከሚያሳያቸው ካራክተሮች ውስጥ የመጀመሪያዎች ናቸው። የሁለተኛ ጥያቄ መልሳችን የሚሆነው they cannot be carry out metabolic process on their own የሚለው ነው። እሱ ነው ትክክል ያልሆነ ማለት ነው። our answer is A ነው ማለት ነው። እንግዲህ የሶስተኛውን ጥያቄን ስንመለከት ይሄንም እንግዲህ እዛው lesson 2.1 አካባቢ ላይ የሚገኝ ጥያቄ ነው። which one of the following is microbiology focus on the study of algae። ስለ አልጌ የሚያጠና
እንግዲህ ስነ ህይወት የሚለውን ትምህርት ቆሱን ከሰባተኛ ክፍል ጀምራችሁ ስታስተውሉ ወይም ስትማሩ እንደከረማችሁ ይታወቃል። ሰው የራሱ የሆነ ሳብ ብራንቾች አሉት በዛ ስር ካቴጎራይዝ የሚደረጉት። አሁን እንግዲህ ዛሬ ደግሞ እዚህ ጋር የተጠየቅነው ጥያቄ የማይክሮ ባዮሎጂ ፎከስ ስለ አልጌ የሚያደርገው የማይክሮ ባዮሎጂ ስፔሲፊክ የሆነ ፊልድ ምን ይባላል? ሶ ፕሮቶዞሎጂ ይላል ኤ ላይ። ፕሮቶዞሎጂ ማለት ከምንድነው? ፕሮቶዞዋዎችን የሚያጠና ነው። ቢ ላይ ደግሞ ማይኮሎጂ የሚለው ይሄ ደግሞ ስለምንድነው የሚያጠናው? ስለ ፋንገሶች የሚያጠና ነው። ሲ ላይ ደግሞ ስለ ባክቴሪዮሎጂ ይሄም ከስሙ እንደሆነ ሁለት ቃላቶችን ከፍለን እንመለከታለን። ባክቴሪዮ እና ሎጂ የሚለው ነው። ዲ ላይ ደግሞ ሶስተኛ ጥያቄ ፋይኮሎጂ። ፋይኮ ማለት አልጌ ማለት ነው። ሎጂ ማለት ስቴድ እንደማለት ነው። ሶ አወር አንሰር ዲ ነው ማለት ነው። ሶ ዲ እንግዲህ በደንብ የተከታተላችሁ ይህን ጥያቄ ይጠቅማችኋል ማለት ነው። በባለፈውም ክላሳችን ከቻፕተር 1 ጥያቄ ለቀንላችኋል ማለት ነው። ወደ አራተኛው ጥያቄ ላይ ስንመጣ which domain includes unicellular and multicellular protista fungi and algae እነዚህንም እንግዲህ በዩኒቨርሳል ላስት ኮመን አንሲስተር የሚለው በ12ኛ ክፍል በዩኒት 2 ላይ ስለ ሪቮሉሽነሪ ትሪስ ኦፍ ማይክሮ ኦርጋኒዝም የሚለውን ከተመለከታችሁ በኋላ እዛ ውስጥ ያለ ጥያቄ ነው። በጣም ቀላል ጥያቄ ነው። የአራተኛን ጥያቄ በምትመለከቱበት ሰዓት ላይ እንግዲህ የባክቴሪያና የአርኬ ዶሜኖች አሉት። እንደገና ኢዩካሪያ እና ኢዩ ባክቴሪያዎች ያሉበት ዶሜኖች አሉት። ከዛ ውስጥ ግን ቦዝ ዩኒሴሉላር እና መልቲሴሉላር ላይክ እንደ ፕሮቲስታ ወይም ፕሮቶዞዋን የምንላቸው ፋንጋይ እና አልጌ የምንላቸው ቤተኛው ስር ነው ካቴጎራይዝ የሚደረጉት ወይም ኢንክሉድድ የሚደረጉት የምንለውን እንግዲህ መልሱ በጣም ቀላል ነው። ኖታችሁን 2.1 ላይ እንዳነበባቸው መልሱን በቀላሉ ልታገኙ ትችላላችሁ። ሰው ኤ ላይ ኢዩካሪያ፣ ቢ አርኪያ፣ ሲ ኢዩ ባክቴሪያ፣ ዲ ፕሮቲስታ። ሶ መልሳችን ኢዩካሪያ ነው ማለት ነው። ኖታችሁን እዛ ላይ ስታነቡ ታገኛላችሁ ማለት ነው። የአራተኛ መልሳችን ኤ ይሆናል ማለት ነው። ወደ አምስተኛ ጥያቄያችን ስንመጣ which one of the following is the characteristic of EU bacteria? በነገራችን ላይ ከዚህ በፊት የዘጠነኛ ክፍል የባዮሎጂ ዕውቀታችን በምታስታውሱበት ሰዓት ላይ ሁለት ነገሮችን ታስታውሳላችሁ። ፕሮካሪዮቲክ እና ኢዩካሪዮቲክ የሚሉት የማይክሮ ኦርጋኒዝሞች ታይፕ ወይም ክላሲፊኬሽን አሉ። ሶ እንደዚህ ኢንዶሲምባዮን ቲዮሪ ላይ ስለ ላይነስ ማርጉሌት የሚባል አንድ ሳይንቲስት አለ። ሶ እሱ ዲዝኒጌት ያደረገው ቲዮሪ አለ። ያንን ቲዮሪ የምታውቁ ከሆነ ሶ what is the difference between EU bacteria and eukaryote? በነገራችን ላይ አንዳንድ ተማሪዎች ኮመን ሚስቴክ ላይ የሚሰሩት EU ባክቴሪያ እና eukaryotic የምታገናኙበት ቦታዎች አሉት። ያ ደግሞ ትክክል አይደለም ማለት ነው። ስህተት ነው ማለት ነው። EU ባክቴሪያ eukaryote አይደለም። eukaryote ማለት ኢዩ ማለት ትሩ ነው። ካሮይታ ማለት ኒውክሊየር መንበሬን ነው። ትሩ ኒውክሊየር መንበሬን አለን ብለን ስንጠራ ኢዩካሪዮቲክ ኦርጋኒዝም ብለን ነው የምንጠራው። ሶ ይሄ ደግሞ እንደዛ ሊሆን አይችልም። ኤ ዘይ ሃቭ ኒውክለስ እንዳላቸው ግልጽ ነው። ቢ ደግሞ ዘይ ላክ ሴል ዌልም ባክቴሪያዎቹ ሴል ዋል እንዳለ እናውቃለን። ይሄም የተሰራው ከፖሊሳካራይዶች ወይም ከፖሊሳካራይድ ካርቦሃይድሬቶች ፔፕቲዶ ግላይካን ለምሳሌ ቺቲን እነዚህን የመሳሰሉት አሉት። ሲ ደግሞ ኦል ባክቴሪያስ አር ፓራሳይት ነው። ሶ ይሄም ደግሞ ትክክል አይገልጽም። ይሄ ስለዚህ ጋር የተጠየቅነው ካራክተሪስቲክ ኦፍ ኢዩ ባክቴሪያ ነው የተጠየቅነው። ስለዚህ ዘይ አር ዩኒሴሉላር ኦርጋኒዝሞች ናቸው። ኢዩ ባክቴሪያዎቹ ምንድናቸው? ትሩ ባክቴሪያ ተብሎ ይጠራሉ እንጂ ኢዩካሪዮቲክ ተብሎ አይጠሩም። ስለዚህ መልሳችንን ዲ ይሆናል ማለት ነው። በደንብ ማስተዋል አለባችሁ። እንደዚህ አይነት ጥያቄዎች ግን በጣም ቀላል ነው። በስድስተኛው ጥያቄያችን እንመለከታለን። What is the primary characteristics that distinguish bacteria from eukaryotic microorganisms? እንግዲህ አሁን ቀደም ነግሬያችሁ ነበር። ተማሪዎች ዘጠነኛ ክፍል ላይ ስለ ሴል ባዮሎጂ ስትማሩ ይሄንን ዲቴል እንዳወቃችሁ ግልጽ ነው። ምክንያቱም ስለ eukaryotic እና prokaryotic የሚለውን ዴፊኒሽን እንደለያችሁ ምን ማለት ነው eukaryotic ማይክሮኦርጋኒዝም ማለት ምን ማለት ነው? እስቲ በቀላሉ ለመመለስ መልሳችሁን ጻፍ አድርጉልኝ። What is the primary characteristics that distinguish bacteria from eukaryotic microorganism? እዚህ ጋር የተጠየቅነው እንግዲህ በጣም አሪፍ ጥያቄ ነው። ሶ ከኤ ability to photosynthesis አንዳንዶቹ ፎቶሲንተሳይዝ ማድረግ ይችላሉ። ሶ ይሄንን በሌሰን 2 ፖይንት ስለ types of nutrition ተብሎ ባክቴሪያዎቹ ማይክሮኦርጋኒዝሞች በሚካፈሉበት ሰዓት ላይ they can be photoautotropic ሊባሉ ይችላሉ፣ parasitic ሊባሉ ይችላሉ፣ ትሮፒክ ሊባሉ ይችላሉ። ሶ እንደዚህም እንግዲህ አንዳንዶች አሉት ፎቶሲንተሳይዝ ማድረግ ይችላሉ። ቢ ደግሞ መምብሬን ባውንድድ የሚባሉ አሉ። መምብሬን ባውንድድ የምንላቸው this is the characteristic of eukaryotic ነው። ጥያቄዋ በጣም ደስ የምትል ጥያቄ ነች። እዚህ ጋር ከዚህ ከeukaryotic distinguish የሆነ የቱን ይላል? so A is
that express or the characteristic of eukaryotic be also one of the characteristics that's shown on a eukaryotic microorganism. C, you should have to look carefully on the choice C, prokaryotic nature. Prokaryotic nature normally distinguish የሆኑበት ምክንያታቸው most of them they cannot be they have ability photosynthesis ማድረግ አይችሉም። እንደገና they cannot be bounded double membrane ወይም bounded ይሄ ማለት prokaryotic ማለት pro ማለት before ማለት ነው። karyotic ማለት nuclear membrane ነው። so ምን ማለት ነው? ይሄ ደግሞ ትክክለኛ የሆነ membrane bounded አይደሉም ማለት ነው። እንግዲህ ብዙም ሜዳ አያስፈልግም። presence of ribosome so ribosome አላቸው። ምን ማድረግ ይችላል? ribosome ኖርማሊ ስንመለከት ribosome function ብዙም አልነግራችሁም 9ኛ ክፍል ስለምታነቡ። ስለዚህ መልሳችን ሊሆን የሚችለው ሲ ነው ማለት ነው። ሲም ብዬ አልፋለሁ ማለት ነው። መልሳችን ሲ ይሆናል ማለት ነው። ተማሪዎች እንግዲህ አሁን ደግሞ 7ኛን ጥያቄ ስንመለከት እንግዲህ በጣም ቀላል ጥያቄዎች ናቸው፣ ግን ደግሞ በደንብ ዩኒቱን የሚያስታውሱ ናቸው። identify the correct statement about bacteria. Before this question, you know about bacteria more detail, which starts the biology lesson from grade 7. You know what is bacteria, what's bacteria. So it's very easy question for you as you are grade 12 students. Bacteria serve as no useful purpose in ecosystem. We know this is found in grade 12 unit 1. Bacteria have own purpose. This is why we say an organism sometimes called useful, sometimes harmful. ልንላቸው እንችላለን። This is wrong. And bacteria reproduce rapidly through sorry binary fusion ነው። so ባክቴሪያን የሚገልጽልን ከዚህ ውስጥ ያልሆኑትን እየሰረዘን በነገራችን ላይ አዲስ ሲስተም ስለሆነ አሁን ኤ ሊሆን አይችልም። ቢ ባክቴሪያ reproduce rapidly through binary fusion ነው። ባክቴሪያዎች እንግዲህ ባይነሪ ፊውዥን ይሄንን በጣም ቀላል ጥያቄ ነው። የምታስታውሱ ከሆነ 7ኛ ክፍል ላይ ጀምራችሁ የምትማሩት ትምህርት ነው። ባይነሪ ፊውዥን ማለት ምን ማለት ነው? በነገራችን ላይ ባይነሪ ፊውዥን ኮንጁጌሽን ምንላቸው አሉት። ባይነሪ ፊውዥን እና በኮንጁጌሽን መካከል ልዩነታቸው ምንድነው? ይሄን በ12ኛ ክፍል በዩኒት 2 ላይ በሌሰን 2 ላይ የተቀመጠ ግልጽ የሆነ ዴፊኒሽኖች አሉት። እነሱን መመልከት አለበት። ባይነሪ ፊውዥን ማለት ሁለት እኩል ቦታ ስፕሊት ሲሆኑ ባይነሪ ፊውዥን እናደርጋለን ማለት ነው። ይሄንን እንግዲህ በ10ኛ ክፍል ላይ ደግሞ ስለ ማይቶሲስ እና ሚዮሲስ በምትማሩበት ሰዓት ላይ የምታስታውሱ ከሆነ አይደንቲካል ሴል ዲቪዥን የሚባል አለ፣ እንደ ሶማቲክ ሴል ዲቪዥን አለ፣ እንደገና ደግሞ ሴክስ ሴል ዲቪዥን የሚባል አለ። ይሄንን በማስታወስ መመለስ ትችላላችሁ። ሶ በዚህ ጥያቄ እንግዲህ ብዙም እንትን ብለን መሄድ አንችልም። መልሳችንን የሚሆነው እንፈልጋለን። ባክቴሪያ ሪሌይ ኦን ዘ ሆስት ሴል ኢንዛይም ቱ ሪፕሊኬት ኤም አይደለም። ባክቴሪያ have narrow range of metabolic pathway. so our number question አንሰራችን የሚሆነው ቢ ነው። so ወደ 8ኛ ጥያቄያችን ጎራ ብለን እንሄዳለን። which terms refers to the distinct region which is prokaryotic cell where the genetic material is located. so ይሄንን እንግዲህ አንድ ነገር ልንገራችሁ። 12ኛ ክፍል ዩኒት 2 ላይ ስለ ማይክሮ ኦርጋኒዝም በምትማሩበት ሰዓት ላይ የተለያዩ ስትራክቸርስ ኦፍ ማይክሮ ኦርጋኒዝም ትማራላችሁ። እንደውም ኤክስተርናል ስትራክቸሮችን፣ ኢንተርናል ስትራክቸሮችን እንደውም ሴል ኤንቨሎፕ የሚባሉት አሉት። ኢንተርናል ስትራክቸሮች እና ማናቸው እንደገና they have አሁን እያንዳንዱ ፋንክሽን አላቸው። ሶ አሁን የ8ኛ ጥያቄ ይሄንን ነው የሚጠይቀን ማለት ነው። እንግዲህ ይሄ እንግዲህ በኋላ ላይ ስለ ቫይረስ የተወሰነ ትምህርቶችን ስትማሩ ሞር ኢን ዲቴይል ትረዳላችሁ። ግን ኒክሎይድ ኤ ኒክሎይድ ይላል፣ ቢ ሳይቶፕላዝም፣ ሲ ኒውክለስ፣ ዲ ኒውክሊየስ ይባላል። ሶ እንግዲህ መልሳችንን ኤ ነው ማለት ነው። የ8ኛ ጥያቄ መልሳችንን ኤ ነው። ወደ 9ኛ ጥያቄያችን ስንሄድ which one of the following statements correct about bacteria plasmid? ሶ ይሄንንም አሁን እየነገርኳችሁ ነበር። ስለ እንግዲህ ባክቴሪያዎች ላይ የራሳቸው የሆነ ካራክተሪስቲክ አለው። ኤክስተርናል ካራክተሪስቲኮች አሉት። ለምሳሌ ፓይል አለ፣ ፕላዝሚድ አለ፣ እንደገና ደግሞ ሴል ዋሎች አሉት። እነዚህን ነገሮችን ለምን አይነት ነገሮች ነው ፋንክሽኔትድ የሚሆኑት ያንን ማወቅ አለባችሁ። ኤክስተርናል እና ኢንተርናል ፊቸሮችን ማወቅ ይኖርባችኋል። which አሁን እኛ ምርጫዎቻችንን እንምረጥ ሄደን ኤ ፕላዝሚድስ አር ሊነር ዲኤንኤ ሞለኪውል ኢን ባክቴሪያ ሴል። ስለ ፕላዝሚድ ስለ ባክቴሪያ ፕላዝሚድ ትክክል የሆነ ምንድነው? ስለ ባክቴሪያ ፕላዝሚድ በምናወራበት ሰዓት ላይ ባክቴሪያዎቹ በኮንጁጌሽን ሪፕሮዳክሽን በሚያካሂዱበት ሰዓት ላይ ይሄ ፕላዝሚድ ምንለው ነገር ኖርማሊ የጄኔቲክ ማቴሪያሎችን ከአንዱ ወደ አንዱ ከሪሲፓንቱ ማለት
ከዶነር ወደ ሪሲፓንቱ ትራንስፈር የሚያደርግልን ነው እንደ ጄኔቲክ ማቴሪያሎችንን ኬር የሚያደርግ ነው so a plasmid are linear DNA molecule in bacteria cell ነው b ደግሞ plasmid cannot be transferred between bacteria cell ነው c ላይ ስንመለከት they are typically smaller than chromosomal DNA ነው so እንግዲህ ስንመለከታቸው ኖርማሊ ከክሮሞሶማል DNA ስንመለከታቸው በጣም አነስ ያሉ ናቸው እነዚህ እንግዲህ ፕላዝሚድ ምንላቸው ማለት ነው መጻፋችሁ ላይ ፒክቸሮችም አሉ ሶ የዘጠነኛ መልሳችንን ጊዜ ሳንገል ዘጠነኛ መልሳችንን ቀላል ጥያቄ ነው ሲብዬ መልስ አስቀምጥላችኋለሁ እናንተ ደግሞ ግር ካላችሁ በኮሜንት ቦክስ ያሳውቁኝ ችግር የለም እናስረዳችኋለን አስረኛ ጥያቄ ላይ what protects bacteria cell from the dissection or drying out ነው አስረኛ ጥያቄ እንግዲህ በጣም ደስ የሚል ነገር ነው ስለ ይሄንንም መመለስ የምትችሉት external features of bacteria functionaቸውን ስታውቁ internal features of bacteria ምንላቸው like እነዚህ cytoplasmic matrix ribosome ምንላቸው እነዚህን ሌሎችንም ደግሞ slim capsule ፓይል ምንላቸው እና ሴል ዋል ፋንክሽናቸውን ከተረዳችሁ በኋላ መመለስ የምትችሉ ጥያቄ ነው so what is protects bacteria ሴሎቹ dissection or drying out እንዳይሆኑ ፕሮቴክት የሚያደርጋቸው ምንድነው ካፕሱል አለ ኤ ላይ ፍላጌላ አለ ሙቭመንት ነው እንግዲህ ካፕሱል ነው ይሄንን የሚያደርገው ፋንክሽን የሚያደርገው ሴል ዋል ደግሞ ፕሮቴክት ያደርጋል ፕላዝሚድ ደግሞ ዲኤንኤውን ትራንስፈር ያደርጋል ማለት ነው so አስረኛ ጥያቄ መልሳችን ኤ ነው ማለት ነው የአስረኛ ጥያቄ መልሳችን ኤ ይሆናል ማለት ነው በመቀጠል እንግዲህ ወደ 11ኛ ጥያቄያችን ላይ ስንሄድ ማለት ነው To some extent, the scientific names of bacteria can be provided information about its shape based on their which one of the following is rod-shaped bacteria. እንግዲህ በደንብ አስተውሉ ተማሪዎች ባክቴሪያዎቹ based on their በሼፓቸው ምክንያት እንግዲህ ባክቴሪያዎቹ በምን አይነት መንገድ ሊካፈሉ ይችላሉ የሚለውንም ታውቃላችሁ ያ ማለት ደግሞ based on their shapeአቸውን እንከፍላቸዋለን based on nutritional typeአቸውን እንከፍላቸዋለን ከዛ ውስጥ አንዱ based on their shape ነው አራት እናንተ የምታውቁት ሼፖች አሉት ከዛ ውስጥ እንግዲህ ሮድ ሼፕድ የሆነ ባክቴሪያ ምንድነው ሮድ ሼፕድ ምንድነው ሮድ ሼፕድ ናቸው እነዚህ ምን አይነት ባክቴሪያዎች ናቸው ትራይፓኖሚያ ፓሊዲየም ምንላ ኤ ላይ ይላል ቢ ስቲፋይሎኮከስ አሬስ ይባላል ቢ ሲ ደግሞ ባይብሮ ክሎሪያ ምን አይነት ሼፕ ነው ያለው ዲ ደግሞ ባሲለስ አንትራክስስ የሚባል ባክቴሪያዎች አሉት እንግዲህ በ11ኛ ጥያቄ ላይ ሮድ ሼፕድ ማለት ባሲሊያስ እንደማለት ነው ባሲሊያ ዩ መጨረሻ ላይ ዩኤስ ካለ እነዚህ ምንድናቸው ማለት ነው ፕሉራሎች ናቸው ማለት ነው ሰው ሮድ ሼፖች ማለት ባሲሊያስ አንትራክሲስ ብለናቸው እንጠራለን ማለት ነው ከዚህ ውስጥ ያሉት እነዚህ ሌላ ሼፖች ናቸው ያላቸው ማለት ነው ወደ 12ኛ ጥያቄያችን ስንመጣ what term is used to describe bacteria they typically occur as pairs of spherical cells ይሄን በጣም ቀላል ጥያቄ ነው እንግዲህ ኮንሰፕቹዋል የሆነ ጥያቄ ነው so ስለ ባክቴሪያዎችን ዲስክራይብ በምናደርግበት ሰዓት ላይ ፔርስ ኦፍ ባክቴሪያዎቹ አንድ ላይ ጥንድ ከሆኑ በኋላ ስፌሪካል የሆኑ ባክቴሪያዎች ወይም እንደ ክብ የሆኑ ባክቴሪያዎችን ፔር ከሆኑ በኋላ ምን ብለን እንጠራለን አስተውሉ they can be called coccus they can be called diphyllococcus they can be called staphylococcus ሳሳሪን ተብሎ ይጠራሉ እነዚህ እናንተ መጻፋችሁ ላይ ቁጭ ብሎ ሲሎች አሉ እነሱን ማንበብ አለባችሁ ሰው ፔር ከሆኑ በኋላ ዳይፊሎኮከስ ብለናቸው እንጠራለን ዳይ ማለት ፔር እንደማለት ነው ሰው መልሳችን ይሆናል ማለት ነው በጣም ቀላል ጥያቄ ነው በነገራችን ላይ እሺ 13ኛ ጥያቄያችን ጋር ስንመጣ among the following bacteria which has different shape and they rest ይሄን በጣም ቀላል የሆነ ጥያቄዎች ነው እንግዲህ እዚች ጋር አሻሚ የሆነ ምርጫዎች ይሰጣሉ ግን ከነዚህ ውስጥ በሼፓቸው ለየት ያሉ የትኞች ናቸው ማለት ነው ያ ማለት እንግዲህ ሶስቱ ተመሳሳይ ሆኖ አንዱ ይለያል ማለት ነው ለምሳሌ ኤ ላይ ትራፓኖየም ፋላዲየም ቢ ላይ ደግሞ ኬሞፋሊክ ጂና ሲ ደግሞ ባይብሮ ክሎሪያ ዲ ደግሞ ሄሊኮባክተር ፋይለሮ አሉ ከነዚህ ውስጥ እንግዲህ መልሳችን ሊሆን የሚችለው በ13ኛ ጥያቄ ላይ ይሄ ነው ማለት ነው እነዚህ ሙሉ ተመሳሳይ ሼፕ ነው ያላቸው ባይብሮ ክሎሪያ ደግሞ ኮማ ሼፕ ነው ኮማ ሼፕ ባክቴሪያ ነው ማለት ነው ይሄ ሲ ላይ ያለው ነው መልሳችን የሚሆነው ማለት ነው which components of bacteria cells plays a crucial role in the differential staining እንግዲህ ይሄንንም 9ኛ ክፍል ላይ ነው የተማራችሁት ባክቴሪያዎችን ኖ 9ኛ ክፍል ላይ ዩኒት 4 አካባቢ ላይ ስለ ማይክሮ ኦርጋኒዝም ዲዚዝ ኮዚንግ ማይክሮ ኦርጋኒዝም በብዛት የምትማሩበት በኦልድ ካሪኩለም ላይ የምታስተውሱ ከሆነ
ባክቴሪያዎችን distinguish የምናደርግበት ዘዴዎች አሉ that is very crucial role plays we should have to know and how to distinguish those bacteria like gram positive or gram negative. This is the way that we try to distinguish those bacteria when after staining and before staining and after staining there is difference. Some of the bacteria they stain, they crystal violet, and some of the bacteria that after crystal violet they show pink color. These times we easily classify the bacteria called gram positive and gram negative. So we know very crucial የሆነ ሮል እዚህ ጋር የምንጫወትልን 14ኛ ጥያቄ ላይ ሴል ዋሎቻቸውን በመመልከት ነው የላይኛው ክፍላቻቸውን። እንግዲህ ሴል ዋል ማለት በእጽዋቶች ላይ ስንመለከት የላይ ያላቸው ቅርፍት ማለት ነው። በአኒማሎች ኦርጋኒዝሞች እንግዲህ ላይክ ካቴጎሪስ አንደር አኒማል ነው የሚመደቡት፣ እንደዛ ብለናቸው መግለጽ አንችልም። ሶ 15ኛ ጥያቄ እርዘም ያሉ ጥያቄ ነው። ሶ እርዘም ያሉ ጥያቄዎችን እውነት ለመናገር በደንብ መስራት መቻል አለባችሁ። እርዘም ያሉ ጥያቄዎች ናቸው አድቫንስድ ጥያቄዎች ላይ የምትጠየቁት ማለት ነው። which one of the following characteristic of the features of gram negative bacteria? ሶ የግራም ኔጌቲቭ ባክቴሪያዎቹ ካራክተሪስቲካቸው ምን ይመስላል? ይሄንንም ከተማራችሁ በኋላ በቀላሉ ትመልሳላችሁ ማለት ነው። they are more susceptible to antibiotics than gram positive. ከግራም ፖዚቲቮች ይልቅ ለአንቲባዮቲክ በጣም susceptible የሆነ crucial role ይጫወታሉ ይላል። ቢ ላይ ደግሞ they retain the crystalline violet to stain during the gram staining procedure. gram staining procedure-አችንን ከተጠቀመን በኋላ retain የሚያደርጉት crystal violet የሚባል color stain ያደርጋሉ። ይህንንም እንመለከታለን። ሲ ላይ ደግሞ gram negative bacteria stain pink or red during the gram staining process. gram stain process ካደረጉ በኋላ እንግዲህ እነዚህ ግራም ኔጌቲቮቹ ሾው የሚያደርጉት ምክንያቱም ደብል የሆነ መንበሬን ስላላቸው ሬድ ወይም ፒንክ የሆነ ከለሮችን ነው የሚያሳየው። ወደ ሌሎች ሳንሄድ መልሳችንን በቀላሉ ሲ ብለን እናልፋለን ማለት ነው። 15ኛ ጥያቄ መልሳችንን ሲ ነው ማለት ነው ተማሪዎች። ወደ 16ኛ ጥያቄ ላይ ስንመጣ what is the crucial step in the gram staining that determine the outcome of staining process ነው። 16ኛን ጥያቄ በደንብ አስተውሉ። በጣም ምርጥ ጥያቄ ነው እውነት ለመናገር ማለት ነው። what is the crucial step ነው። ሶ እንግዲህ ስቴፖች አሉት። ከነዛ ስቴፕ ውስጥ በጣም ከፍተኛ የሆነ ሚና የሚጫወተው የትኛው ነው ስቴፕ ነው? ኤ application of ሳፍራኒንን መች ነው የምንጨምረው? additions of iodine መች ነው የምንጨምረው? application of crystal violetንስ መች ነው የሚታየው? እንደገና ዲ ደግሞ ኢታኖል ኦር አሲቶን ዲክሎራይዜሽን። ሶ እንግዲህ ከዛ ውስጥ ሞር ዲስቲንጉሽ እንድናደርግ ከሚረዱ ነገሮች መካከል አንደኛው ማን ነው? ኢታኖል ኦር አሲቶን ዲክሎራይዜሽን ነው። ሶ ያ ነው ማለት ነው ክሩሻል የሆነ ፓርት ማለት ነው። ወደ 17ኛ ጥያቄያችን ጎራ እንልና እንመለከታለን። 17ኛ ጥያቄያችን how do antibiotics primarily target bacteria cell while the aspiring eukaryotic cells are in our body? ይሄን በጣም ቀላል ጥያቄ ነው። እንዴት ነው እንግዲህ how do antibiotics primarily target bacteria ሴሎችን የሚያደርጉት while aspiring eukaryotic ሴሎቹ በቦዲያችን ውስጥ በሚገቡበት ሰዓት ላይ 17ኛ ጥያቄን እንግዲህ A by targeting eukaryotic specific enzyme አይደለም። B by attacking the mitochondria of bacteria cell አይደለም። B by inhibiting the synthesizing of bacteria cell well ሴል ዋላቸውን ኢንሂቢት በማድረግ ነው ማለት ነው። መልሳችንን ሲ ነው ማለት ነው። ወደ 18ኛ ጥያቄ ላይ ጎራ ስንል what is the term of bacteria that can be synthesize all organic compounds needed for their growth using simply inorganic substances? እንግዲህ 18ኛ ጥያቄ ላይ ጎራ ብለን ስንመለከት ባክቴሪያዎችን እየከፈልናቸው ነበር። ምን ብለናቸው? they can be auto, they can be sappho, they can be hetero or they can be oligotrophs ብለናቸው እንከፍላቸዋለን። እንግዲህ እዚህ ጋር ምንድነው የሚለው ዴፊኒሽኑ መረዳት አለብን። ባክቴሪያ ሴሎቹ ኦርጋኒክ ኮምፓውንዶችን በመጠቀም ራሳቸውን ግራውዛቸውን በሲምፕሊ ኢንኦርጋኒክ ሳብስታንስ ሴንሳይዝ የሚያደርጉት እነማን ናቸው? እንግዲህ በ18ኛ ጥያቄ ላይ መልሳችንን ኤ ነው ማለት ነው። አውቶትሮፕስ ናቸው ማለት ነው። ወደ 19ኛ ጥያቄያችን ላይ ስንሄድ among the following bacteria which has different nutritional type than the rest? እንግዲህ በኒውትሪሽናል ታይፓቸው ስንመለከት ሶስቱ ተመሳሳይ ሆኖ አንዱ ለየት ያለው ከዚህ ውስጥ የትኛው ነው የሚለውን ነው የምንመልሰው ማለት ነው። ሶስቱ ተመሳሳይ ነው፣ አንዱ እንግዲህ ይለያል ማለት ነው። 19ኛ ጥያቄ ላይ among the following bacteria which has been different nutritional type than the rest? A nitrifying bacteria, B iron oxidizing bacteria, C peripheral non-sulfur bacteria,
ዲ ሃይድሮጅን ኦክሲዳይዚንግ ባክቴሪያ ከነዚህ ሁሉም ተመሳሳይ ሆነው አንዱ ግን ለየት ያለው የትኛው ነው ማለት ነው? እንግዲህ ማን ነው ማለት ነው? ሃይድሮጅን ኦክሲዳይዚንግ ባክቴሪያዎች ናቸው። ሌሎቹ ሙሉ የምንድናቸው? ናይትሮጅንን ምን የሚያደርጉ ናቸው? ዲኦክሲፋይ የሚያደርጉ ናቸው። ሃይድሮጅን ኦክሲዳይዚንግ ባክቴሪያ እንግዲህ ከነዚህ ውስጥ ይለያል ማለት ነው። መልሳችንን ዲ ብለን ነው የምናልፈው ማለት ነው። ወደ 20ኛ ጥያቄያችን ላይ ጎራ ስንል which one of the following examples of ፖቶሊቶአውቶትሮፕስ እዚሽ ጋር አንድ ነገር ልንገራችሁ እንከፍላለን። ፖቶ ማለት ምንድነው? it is the source of energy። እዚህ ጋር ሊቶ ማለት ምንድነው? ሊቶ ምን ብለን ነው? the sources of እዚሽ ጋር source of energyያችን ምንድነው? ላይት ነው። እዚሽ ጋር sources of ኤሌክትሮኑ ከየት ነው? ከኢንኦርጋኒክ ነው። ሊቶ ማለት ከኢንኦርጋኒክ ኮምፓውንዶች ናቸው። ሰው እንደዚህ አይነት ባክቴሪያዎቹ እና ማን ናቸው የሚለውን ስንመለከት 20ኛ ጥያቄ ላይ ምንድነው? ኤ ቲዮባሲለስ፣ ቢ ሜታኖጂነስ፣ ሲ ሲያኖባክቴሪያ፣ ዲ ስቻርቺያ ኮይሊያ። ሰው መልሳችንን 20ኛ ጥያቄ ላይ የሚሆነው ሲያኖባክቴሪያዎች ናቸው። እንደዚህ አይነት ፋንክሽኖችን የሚያሳዩት ማለት ነው። ፎቶ ማለት they use sunlightን በመጠቀም ፎቶ ምግባቸውን ማዘጋጀት ይችላሉ። እንግዲህ ሲያኖባክቴሪያ ማለት ብሉ ግሪኒሽ የሆነ አልጌዎች ናቸው ማለት ነው። ወደ 21ኛው ጥያቄያችን ላይ ጎራ ብለን እንሂድ ማለት ነው። number 21 which one of the following best describes the nutritional strategy of chemo organo heterotrophs? ይሄንንም እንግዲህ በሌሰን 2 ላይ የምታገኙት ይሆናል ማለት ነው። chemo organo heterotrophs ምንለው እንከፍላቸዋለን። ኬሞ ማለት ምንድነው? it is the sources of ምንድነው? the source of energy ነው። ኦርጋኖ ማለት the source of electron ነው። heterotrophs ማለት different feeding ነው። ሶ በዚህ አንፃር እንዴት ነው ኬሞ ኦርጋኖ heterotrophs? ኬሞ ማለት their sources of energy from chemical reaction ነው የሚያገኙት። ኦርጋኖ ማለት the sources of electron ዶነራቸው ከኦርጋኒክ ኮምፓውንዶች ነው ኤሌክትሮናቸውን ዶኔት የሚያደርጉት። ስለዚህ ያን ደግሞ በቀላሉ ይሄንን እዚሽ ካለው ነገር ብቻ ነው እናንተ መረዳት መቻል ያለባችሁ። ከዚህ በኋላ መልሱን እንዴት መመለስ እንደምትችሉ እኔ ልነግርላችሁ አልችልም ማለት ነው። ወደ ምርጫዎቻችን እንሄዳለን። ኤ they use carbon dioxide እንደምንድን ነው የሚጠቀሙት as the sources of biosynthesis? no. B number 21 they obtain energy and carbon from organic compound ነው። ስለዚህ ምንድነው ማለት ነው ምግቦቻቸውን ሴንሳይዝ ማድረግ የሚችሉት ከኦርጋኒክ ኮምፓውንዶች ነው። ምክንያቱም ኬሞ ኦርጋኖ ሄትሮትሮፕስ ማለት ኬሞ ማለት they can be found their energy from chemical reaction but their electron donors from organic compound ነው። like organic የካርበን ሶርሳቸው ወይም የካርበን ሶርሳቸው ከኦርጋኒክ ኮምፓውንዶች ነው ዶኔት የሚያደርጉት ማለት ነው። so በዛ ምክንያት እንግዲህ they obtain their energy and carbon from organic compounds ነው። so መልሳችንን በቀላሉ እዚሽ ጋር ያለውን ነገር ተረዳን። ከዛ በቀላሉ መልሳችንን ቢ ብለን እናልፋለን። number 22 what is the primary methods of asexual reproduction in bacteria? ባክቴሪያዎቹ በተለያዩ አይነት መንገዶች ይራባሉ። so ከዛ ውስጥ primarily methods of sexual reproduction asexual so asexual reproduction ባክቴሪያዎች ከሚያሳዩት ባህሪያቸው መካከል ከዛ ውስጥ እንግዲህ ፕራይመሪ የሆነ ሜተድ የቱ ነው ብለን በ22ኛ ጥያቄ ላይ ስንመጣ so bedding አለ this is important method that daily delicate for fungi ነው። conjugation አንዳንድ ጊዜ conjugation ያደርጋሉ። ቀደም ፕላዝሚድ እያለ ነበረ transductionም የሚያደርጉት አሉ። ግን ዲ ደግሞ ባይነሪ ፊውዥን የሚለውን ሞር ዲፋይን ያደርጉልናል ማለት ነው። let's go number 23 what is the terms to that? እንግዲህ ይሄንንም እንግዲህ ቀደም ካየናቸው ቀደምም ሲገልጽላችሁ ከነበርኩት አንደኛው ቃላቶች ናቸው። እያንዳንዱን ቃልን መረዳት አለባችሁ። what term that refers to the transfer of genetic materials between the bacteria cell by direct cell to cell contact ነው። ቀደም ፕላዝሚድን የነገርኳችሁ በዚህ መሰረት ነው። so ሁለት ባክቴሪያ ሴሎቹ እርስ በርስ ኮንታክት በሚፈጥሩበት ሰዓት ላይ ኮንጁጌሽን ይፈጥራሉ። ኮንጁጌሽን በሚፈጥሩበት ሰዓት ላይ like conjugation ብሪጆች ይፈጠራሉ። በዛ ኮንጁጌሽን ብሪጅ መካከል በዴን ጄኔቲክ ማቴሪያላቸው በፕላዝሚድ አማካይነት from donor to recipient transfer ይሆናሉ። ያንን ደግሞ ሂደት ምን ብለን ነው የምንጠራው? conjugation of bacteria reproduction conjugation ብለን ነው የምንጠራው ማለት ነው። so መልሳችን ኤ ይሆናል ማለት ነው። conjugation ነው ብላችሁ ከመለሳችሁ ጎበዞች ናችሁ ማለት ነው። የዚህኛው ጥያቄ መልስ ደግሞ binary fission ነው። put the below the steps of binary fission in the correct sequence ነው። አሁን እንደዚህ አይነት ጥያቄዎች እንግዲህ advanced ኤግዛሞች ላይ እንደዚህ አይነት ጥያቄዎችን ታገኛላችሁ ማለት ነው። just አሁን የተለያዩ ሀገር ለምሳሌ የህንድ ሀገር የተለያዩ ጥያቄዎችን ብትመለከቱ advanced የሆነ የባዮሎጂ ጥያቄዎቹ
በእንደዚህ አይነት ፎርም ነው የሚቀርቡት እንደውም በእኛም በማትሪክ ኤግዛም እና በኢንትራንስ ኤግዛሞች ላይም በእንደዚህ አይነት ፎርም ነው ሰው ከዚህ ሲኩዌንሳቸውን መጠበቅ አለብን ሳይቶካይኔሲስ ዲኤንኤ ሪፕሊኬሽን ፎርሜሽንስ ኦፍ ሰፍተም አለ ክሮሞዞም ሰግሪጌሽን አለ ከነዚህን እንግዲህ ኦርደር በማድረግ ባይነሪ ፊውዥን ላይ ኮሬክት ሲኩዌንሳቸው ሊሆን የሚችለው የትኛው ነው ማለት ነው እንግዲህ 24ኛ ላይ እንግዲህ ይሄንን በመንድነው መጀመሪያ ላይ ዲኤንኤ ሪፕሊኬት ይሆናል ከዛ በኋላ ክሮሞዞም ሰግሪጌሽን ይባላል ክሮሞዞማቸው ሰግሪጌት ይሆናል ከዛ ደግሞ ፎርሜሽን ኦፍ ሰፍተም ይፈጠራል ይሄ ሰፍተም ምን ያደርጋል ዲቫይድ ያደርጋል ከዛ ይሄ ሰፍተም ዲቫይድ ካረጋቸው በኋላ ሳይቶካይኔሲስ ይሆናል ማለት ነው ሶ መልሳችን በዚህ ከሄደን ሲ ይሆናል ማለት ነው let's go number 25 what acts as vector for the transfer of bacteria genetic material during transduction ይሄንንም እንግዲህ ቀደም ያወራን የመጣን ነው እንደ ለሰን ነው ጥያቄ የሰራንም አይመስልም እንደ ለሰን ነው ይሄንን እንግዲህ በምን ነገር ነው የምናስተዋውሰው ማለት ነው number 25 transfer of bacterial genetic material during transduction ይሄ ትራንስዳክሽን ስለ ሌላ ነገር ነው ስለ ቫይረስ በምትገቡበት ሰዓት ላይ ሞር ዲቴል ትማራላችሁ ሰው ሴክስ ፋይል አይደለም ፕላዝሚድም አይደለም ኢንሴክት ቬክተር አይደለም ባክቴሪዮፌጅ ነው ባክቴሪዮፌጅ ማለት የቫይረስ አይነት ነው ግን ይሄንን ቫይረስ የሚለው ለሰን ላይ በደንብ ወደ ላስት አካባቢ ላይ ትማራላችሁ ያንን ስትሰሩ ነው ይሄንን ልትመልሱ የምትችሉ ማለት ነው ወደ 26ኛ ጥያቄያችን ላይ ጎራ ብለን ስንሄድ ምን እናገኛለን how is Bordetella proteases primarily transmitted እንግዲህ ባክቴሪያዎችን ስንመለከት ከዛ በኋላ ደግሞ ትራንስሚሽን ወያቸውን እንደገና ፕሪቨንቴሽን ወያቸው ፖዚቲቭ ኤጀንታቸውንም በሰንጠረዥ ውስጥ ተመለከታላችሁ ሰንጠረዡንም በደንብ ማወቅ አለባችሁ ማለት ነው በስፔሻል ኬዝ 26ኛ ላይ ፉድ ኤንድ ዋተር ብሮዲቴላ የሚባለው ወይ ብሮዲቴላ ፕሮቲሰስ የሚባለው በምን አይነት ምክንያት ነው ትራንስሚት የሆነው ወይም ሊተላለፍ የሚችለው በምግብና በውሃ ብክለት ነው ወይስ በኤርቦርን ድሮፕሌት ነው ወይ በቬክተር ቦርን ትራንስሚሽን ነው አሊያም ዳይሬክት ኮንታክት ዊዝ ኢንፌክትድ ስኪን ነው በምን አይነት መንገድ ነው የሚተላለፈው ስንል ምንድነው ኤርቦርን የሆነ ድሮፕሌት ነው በዚህ አማካይነት ነው የሚተላለፈው ማለት ነው 26ኛ መልሳችንን ቢ ነው እንግዲህ 26ኛ መልሳችንን ቢ ብለን እናልፋለን ማለት ነው ኦኬ ሶ አሁን ደግሞ ወደ 27ኛው ጥያቄያችን ላይ ሄደን እንገኛለን ማለት ነው 27ኛው ጥያቄያችን ምን ይላል which one of the following diseases that can be cured using antibiotics አንቲባዮቲኮችን በመጠቀም እንዴት ትሪት የምናደርጋቸው ዲዚዞች ማከለ የትኛው ነው የሚል ነው ኤ ላይ ካንዲዲያሲስ ይላል ቢ አምቢቢያሲስ ሲ ደግሞ ሳልሞኔላሲስ ዲ ትሪኮሞናይሲስ ይላል ሶ 27ኛ መልሳችን ማን ነው የሚሆነው ሳልሞኔላሲስ ነው ሶ አንቲባዮቲክሶችን ይሄ የባክቴሪያ አይነት ነው በተለይ ሲ ፕለስ የሚባለውን በሽታ የሚያመጣ ነው ሶ ያንን መልሳችን ሲ ብለን እናልፋለን ማለት ነው ወደ 28ኛ ጥያቄ ላይ ስንመጣ which one of the following disease caused by acid fast gram positive ባክቴሪያዎች ናቸው ሰው ቀደም እንግዲህ ግራም ፖዚቲቭ እና ግራም ኔጌቲቭ የሆኑ ባክቴሪያዎችን ዲስቲንጉሽ ማድረግ አለ you should have to distinguish the difference between gram positive and gram negative first of all why we use gram negative so gram negative ባክቴሪያዎቹ ምን አይነት ባክቴሪያዎች ናቸው እንደውም ሴል ወላቸው ደብል መምብሬን ናቸው ወይ ሴል ዋል አላቸው ወይስ መምብሬን ባውንድድ ናቸው አይደለም የሚለውን በደንብ ማወቅ ይኖርባቸዋል ማለት ነው ሶ እንደገና በሁለት ስንከፍላቸው ግራም ፖዚቲቭ እና ግራም ኔጌቲቭ ይባላል ግን አሲድ ፋስት ግራም ፖዚቲቭ ማይኮባክቴሪየም ምንለው ማን ነው እንግዲህ በ28ኛ ላይ ቱበርክሎስ ነው ቱበርክሎስ አሲድ ፋስት ወይም አሲድ ላቪንግ ባክቴሪያዎች ናቸው ማለት ነው ሶ መልሳችንን ዲ ነው ማለት ነው የ28ኛ ጥያቄ መልሳችን ዲ ነው ማለት ነው 29ኛ ጥያቄ which one of the following diseases affect the urteriaችን እንደውም ሰርቨክስን ኦብጀክትስ እንደሆነም ፋይራኒክስ እና ኤፒደሚስ አይ እንደገና አይስ and transmitted by sexual contact ከሚመጡ በሽታዎች መካከል እነዚህ ውስጥ እንግዲህ 29ኛ ጥያቄ የቱ ነው ይሄም 12ኛ ክፍል ዩኒት 2 ላይ ሰንጠረዥ ውስጥ ተቀምጧል ማለት ነው 29ኛ ጥያቄያችን እንግዲህ ጎኖሪያ ነው ማለት ነው ጎኖሪያ ነው በእንደዚህ አይነት ምክንያቶች ሊከሰት የሚችለው እንደዚህ አካሎቻችንን የሚጎሩበት ፋክቶች ናቸው እዚህ ጋር የተጠቀሱት ማለት ነው identify the correct statement about archaea so አንድ ነገር ልንገራችሁ ተማሪዎች እንግዲህ ስለ መጀመሪያ ላይ የ12ኛ ክፍል ዩኒት 2 ላይ ስለ ማይክሮ ኦርጋንዝም በመተማሩበት ሰዓት ላይ ስለ ዩኒቨርሳል ላስት ኮመን አንሴስተር የሚል አለ ሶ ያ ላይ እንግዲህ
መጀመሪያ ላይ እርዛችንን ሀርሽ ካረጉት ማይክሮ ኦርጋኒዝሞች መካከል አርኪያ ባክቴሪያዎች ናቸው። የዛሬ 4 ቢሊዮን ገደማ አካባቢ ላይ አርኪያዎች ናቸው እርዛችንን የወረሩ ማለት ነው። እነዚህ እንግዲህ ከባክቴሪያዎቹ ልዩ የሚያደርጋቸው ነገሮች በተለያዩ ኢንቫይሮንመንቶች መኖር ይችላሉ። እስከ 90 ዲግሪ ድረስ መኖር የሚችሉ ዩኒክ የሆኑ ማይክሮ ኦርጋኒዝሞች ናቸው። በጣም ለምሳሌ ከፍተኛ የሆነ የሚቴን ክምችት ያለበት ቦታ ላይ አዳፕት ያደርጋሉ። ከፍተኛ የሆነ ቮልካኒክ ራፕሽን ያለበት ቦታ ላይ እንዲሁም ከፍተኛ የሆነ የሶልት ክምችት ያለበት እንዲሁም የሳልፈር ክምችት ያለበት ቦታ ላይ በብዛት የሚኖሩ የማይክሮ ኦርጋኒዝም አይነቶች ናቸው። እንግዲህ አርኪያ ሴል ዌልስ ላክ ትሩ ፔፕቲዶግላይካን ወደ 30ኛው ጥያቄያችን ላይ ስንመጣ አርኪያዎቹ ከባክቴሪያ ኖርማሊ ለየት የሚያደርጋቸው ሴል ዋል አላቸው። ግን ሴል ዋላቸው ምንድነው? ከላክ ትሩ ፔፕቲዶግላይካን ነው። ፔፕቲዶግላይካን ምንለው ፖሊሳካራይድ ከሆነ ካርቦሃይድሬት የተሰራ ነው። ሶ ያ ደግሞ የባክቴሪያ ነው ሴል ዋሉ። በዛ ምክንያት ነው እንግዲህ መልሳችንን ኤ ብለን ነው የምናልፈው ማለት ነው። ሌሎቹ መልስ ስለማይሆኑ የሰርዘ ካንስል you should have to cancel then you get easily which one is the best answer የሚለው ጋር ተመጣላችሁ ማለት ነው። ነምበር 31 ላይ ስንመጣ what is the common characteristic of archaea and bacteria? ሰው ሁለቱንም እንግዲህ በነገራችን ላይ ሁለቱንም የሚያመሳስላቸው ነገር አለ። እንዲሁም ደግሞ ምንድነው የሚያለያያቸው ነገሮችም እንዳለ ግልጽ ነው። ሰው አርኪያን በደንብ ማንበብ ይኖርባቸዋል። እንደገና አርኪያ ከባክቴሪያ አርኪያና ባክቴሪያ ልዩነታቸው ምን እንደሆነ ማወቅ ያለባችሁ። then you come to the universal last common ancestors of bacteria ላይ 12ኛ ክፍል ላይ ዩኒት 4 ላይ ስትገቡ ስለ ኢቮሉሽን ሞር ስትማሩ አርኪያ ስለ ባክቴሪያ አመጣጣቸው በደንብ ታውቁበታላችሁ። አሁን ላይ ግን አርኪያና ባክቴሪያ ኮማን ሼር የሚያደርጉት ነገር ምንድነው? በ31ኛ ጥያቄ ላይ በጣም አሪፍ ጥያቄ ነው። ሁለቱንም ኮማን ሼር የሚያደርጋቸው ሁለቱም ፕሮካሪዮቲክስ ናቸው። because of why we say prokaryotic organism that cannot be ምንድነው ማለት ምን የላቸውም ኒውክሊየር ሜምብሬን የላቸውም። በዛ ነገር ነው ሞር ሼር ከሚያደርጋቸው ነገር ፕሮካሪዮቲክ ያለን በየቦታው ቅድም አውርተናል። አሁን ምንም መንገድ አይጠበቅብኝም። ወደ 32ኛ ጥያቄ ሄዳለሁ ማለት ነው። ሰው እናንተ ደግሞ እኔ ምናምን የፈጣን ከሆነ ዩቲዩብ ሴቲንግ ውስጥ ገቡና ፕላይ ባኩን በ2.5 ዩቲዩብ ኖርማሊ አልጎሪዝም 2 ነጥብ ላይ ነው የሚሰራው። ግን እናንተ ደግሞ ፍላይ ባኩን 1.5 ማድረግ ትችላላችሁ፣ አንድም ማድረግ ትችላላችሁ። ቀስ ያለ ጥያቄውን እያያችሁ ለመስራት ከፈለጋችሁ ፍላይ ባካችሁን 1.5 አድርጋችሁ ጥያቄዎችን መስራት ትችላላችሁ። እኔ ግን በ2 ነው የአልጎሪዝሙ ኖርማሊ በ2 ነው የሚቀጥለው ማለት ነው። ያ ችግር የለም ማለት ነው። በመቀጠል ማለት ነው ወደ 32ኛ ጥያቄ ላይ ነው የምንሄደው ማለት ነው። 32ኛ ጥያቄ ላይ አሪፍ ጥያቄ ይመስላል። what is the defining characteristic of archaea and that distinguish from them from bacteria? እስቲ አስተውሉ። ዩኒት 2 ላይ ለሰን የመጀመሪያው ለሰን ስለ አርኪያ ባክቴሪያ ሞር ያስተምራችኋል። ያንን ለሰን ከተማራችሁ በኋላ አርኪያዎቹን ምንድነው ዩኒክ የሚያደርጋቸው? what things that make unique archaea from those bacteria የሚለው ነገር ማስተዋል ይኖርባችኋል ማለት ነው። ኢስተር ሊንኬጅ አላቸው ወይም ሊፒድ ኢን ዘር ሴል ሜምብሬናቸው ላይ አለ እንዴ? ይሄንንም ትይዙልኛላችሁ። ሪላንስ ኦን ዘር ሊፒድ ኢን ሴል ሜምብሬን አላቸው። ይሄንንም ትይዛላችሁ። 32ኛ ጥያቄ ፐርሰንስ ኦፍ ፔፕቲዶግላይካን ኢን ዘር ሴል ዋል አላቸው። ይሄንንም ያዙ። engaging in photosynthesis using chlorophyll ይሄ ጭራሽ እንደሆነም ያፈርሳላ ጭራሽ። ስለዚህ ይሄም ደግሞ አይሆንልንም፣ ይሄንንም አይሆንም። ይሄንን ደግሞ ስንሰርዝ መልሳችን ማን ነው የሚሆነው? የ32ኛ ጥያቄ መልሳችንን ቢ ነው ማለት ነው። ምክንያቱም ሪላንስ የሚያደርጉት ኢተር ሊንክ ነው እንጂ ኢስተር ሊንክ አይደለም። ኢተር ሊንክ ሊፒድ ኢን ዘ ሴል ሜምብሬናቸው ላይ ያለው ኢተር ሊፒድ ነው ያለው እንጂ ኢስተር ሊንክ አይደለም ያለው። እሺ ወደ 33ኛ ጥያቄ ላይ ስንመጣ what is the characteristic of features of methanogenesis? ይሄንን እንግዲህ ስለ አርኪያ ባክቴሪያ ቀደም የነገርኳችሁ ነበር። ተማሪዎች በደንብ ማስተዋል አለባችሁ። አርኪያ ባክቴሪያ በጣም ብዙ ናቸው። ሜታኖጂነሲስ ይባላሉ። ሌሎቹ ደግሞ ምን እንደሚባሉ በደንብ ማስተዋል አለ። ሜታኖጂነሲስን እኔ እዚህ ጋር ልንገራችሁ። ሜታኖጂነሲስ ማለት ሚቴን ላቨሮች ናቸው። እነዚህ እንግዲህ ከፍተኛ የሆነ ሚቴንን ያለበት ቦታ ላይ የራሳቸውን ስትሪክት አድርጎ የሚኖሩ ናቸው። እንደገና ደግሞ ስትሪክትሊ ኤሮቢክ እና ስትሪክትሊ አናኤሮቢክ ተብሎ ይካፈላሉ። እነዚህንም ማወቅ አለባቸው ማለት ነው። እኛ ደግሞ ሜታኖጂነስ የሆነው ወይም ሚቴን ላቨር የሆነው አርኪያ ባክቴሪያ የቱ ነው የሚለውን 33ኛ ጥያቄያችን ላይ ስንመለከት
መልሳችን ሊሆን የሚችለው strictly anaerobic ናቸው strictly anaerobic እና aerobic የሚለውን definition ለእናንተ መንገር ትንሽ ይከብዳል because why you are grade 12 students that is simply grade 9 lesson ናቸው የgrade 9 lessons ስለሆኑ ሰው 33ኛ ጥያቄ መልሳችን ሊሆን የሚችለው ሲ ነው ማለት ነው strictly anaerobic ናቸው ማለት ነው ሜታኖጂነሶች ናቸው 34ኛ ጥያቄ how do methanogenesis contribute to the greenhouse effect and global warming 34ኛን ጥያቄ በመተመለከቱበት ሰዓት ላይ እንግዲህ ስለ ግሎባል ዋርሚንግ አሁን ላይ ብዙም ባታውቁም ግን 12ኛ ክፍል ላይ የተማራችሁ ዩኒት 5 የመጨረሻ ዩኒት ላይ ሞር ትማራላችሁ እንደውም የ12ኛ ክፍል ኬሚስትሪ ላይ ሞር ትማራላችሁ ዩኒት 5 ላይ ሞር አለ ሰው ግሪንሃውስ ኢፌክት ምንድነው ግሎባል ዋርሚንግስ ምንድነው ግሪንሃውስ ኢፌክት እና ግሎባል ዋርሚንግ አንዳንድ ሰዎች ያመሳስላሉ ግን ሁለቱም በጣም የተለያዩ ናቸው ግሎባል ዋርሚንግ እና ግሪን ጋስ ኢፌክቶች በማከላቸው ያለውን ልዩነት ማወቅ አለባችሁ ግን ሜታኖጀነሲስ ይሄ ላይ ምን አይነት ኮንትሪቢዩት ያደርጋሉ በግሪንሃውስ ጋስ ኢፌክት እና ግሎባል ዋርሚንግ እንዲከሰት ምን ያደርጋሉ እንግዲህ ምንድነው ይሄ ደግሞ ከፍተኛ የሆነ ሚቴኖችን ሪሊዝ በማድረግ ነው እንግዲህ አካባቢያችን ሊበክሉ ከሚችሉ ነገሮች መካከል by producing and releasing ምንድነው ሚቴኖችን በማምረት ነው 34ኛ እንግዲህ መልሳችን ምንድነው የሚሆነው ዲ ነው ማለት ነው 34ኛ መልሳችን ዲ ይሆናል ማለት ነው so let's go number 35 question number 35 which type of environment do external halophiles thrive 35ኛ ጥያቄ ጋር ስንመጣ ሃሎፊሊክ or ሃሎፊሊክ ምንላቸው ምንድናቸው እነዚህ ኤክስተርናል ሃሎፊሊክ ምንላቸው እንግዲህ አሁንም ስለ አርኪያ ባክቴሪያ ነው አሲዲክ ኢንቫይሮንመንቶች ናቸው ሃሎፊሊክ ሃይሊ ሳሊን ኢንቫይሮንመንቶች ናቸው ኦክሲጅን ሪች ኢንቫይሮንመንት ላው ቴምፕሬቸር ኢንቫይሮንመንት እነዚህ ሲጀመር ስለ አርኪያ ባክቴሪያ ለመመለስ በመንፈልግበት ላይ ጭራሽ በቃ ማይሆኑ መልሶች ናቸው ቶሎ ብለን እንሰርዝ አሁን መልሳችን ወይ ኤ ወይ ቢ ይሆናል ስለዚህ መልሳችን አሁን ደግሞ አሲዲክ ኢንቫይሮንመንቶች ናቸው 35ኛ መልሳችን የሚሆነው ኤ አይደለም የሚሆነው ሃይሊ ሳሊን ኢንቫይሮንመንቶች ናቸው ሃሎፊሊስ ወይም ሃሎፊል ትሬብል ምንላቸው ከፍተኛ የሆነ የሳልት ክምችት ያለበት ኢንቫይሮንመንት ነው ማለት ነው ይሄም አይደለም ማለት ነው ወደ 36ኛ ጥያቄያችን ላይ ስንሄድ what are the extreme thermophiles ምንላቸው commonly የት ይገኛሉ extreme thermophiles ምንላቸው ተርሞ ማለት ምንድነው ቴምፕሬቸር እንደማለት ነው ፊሊክ ማለት ላብ እንደማለት ነው so extreme thermophilic ማለት highly የሆነ ቴምፕሬቸሩን ላብ የሚያደርጉት የአርኪ አይነቶች ናቸው እነዚህ እንግዲህ የት አካባቢ ነው ይገኛሉ ፖላር አይስ ኬፕሶች እዛ አካባቢ ይገኛሉ በጣም ቀዝቃዛ ነው በነገራችን ላይ ያ አካባቢ ዲፕ ኦሽን ትሬችስ እዚህ ይገኛሉ አይገኙም 36ኛ ጥያቄ መልሳችን ሊሆንልን የሚችለው ምንድነው ትሮፒካል ሬን ፎረስት ሊሆን አይችልም so near volcanic vents and fissures ከፍተኛ የሙቀት ክምችት ያለበት እዚህ አካባቢ ነው so እዚህ አካባቢ ነው መኖር የሚችሉት ማለት ነው ወደ 37ኛ ጥያቄ ላይ ስንመጣ sulfolo bass ወይም sulfobacteria is typically found in extreme environments such as acid hot spring and geothermal areas that to what major group of archaea does it belong እነዚህ እንግዲህ የትኛው የአርኪያ ካቴጎሪ ውስጥ ነው የሚኖሩት ማለት ነው 37ኛን ጥያቄ ላይ ስንመለከት ይሄም እንግዲህ እዚህ ጋር የምትመለከቱ ከሆነ ኤክስትሪም የሆነ ኤንቫይሮንመንት ስንል ምንድነው ኤክስትሪም የሆነ ኤንቫይሮንመንት ኖርማሊ ከ80 ዲግሪ ሺሰልስ በጣም በላይና ከዛ በላይ የሆኑ ያን ኤክስትሪም ሆት ስፕሪንጎች ያሉበት ላይክ ቮልካኒክ ኢራፕሽኖች ያሉበት ቦታ አርኪያ ባክቴሪያዎች ያንን ቦታ ዶሚኔትድ ሆኖ ስለሚገኙ ያንን ተርሞፊሊክ ብለን ነው ተርሞፊሊክ ማለት ምን ማለት ነው ተርሞፊሊክ ኤክስትሪም አሲዶፊሊስ ብለናቸው እንጠራለን ማለት ነው 37ኛ ጥያቄ መልሳችን የሚሆነው ዲ ነው ማለት ነው so why because those archaea bacteriaዎች normally dominated የሚሆኑት ከ90 ዲግሪ ሴልሲየስ በላይ የሆነ ኤንቫይሮንመንቶችን አዳፕት አድርጎ መኖር ስለሚችሉ ነው so thermophilic ብለናቸው እንጠራለን ማለት ነው ወደ 38ኛ ጥያቄያችን ላይ ስንመጣ which one of the following is not microorganism associated with causing disease in human እንግዲህ እዚህ ጋር ደግሞ በጣም ቀላል ጥያቄ ነው 38ኛ ጥያቄ ከሚከተሉት ማይክሮኦርጋኒዝሞች ውስጥ አንዱ በሽታ ሰዎች ላይ አያመጣም እና ማን ነው ወይም የቱ ነው ኤ ፋንጋይ እንግዲህ በጣም ብዙ አይነት በሽታዎች ነው ሰዎች ላይ የሚያስከስቱት በተለይ ወደ ሰብል ላይክ ሰብሎች ላይ ስትመጡ በጣም ብዙ አይነት በሽታዎች ያስከትላሉ እንሶ ባክቴሪያንም ስትመለከቱ
38ኛ ባክቴሪያንን ስትመለከቱ ቫይረሶችን አርኪያዎችን ግን ስትመለከቱ ብዙም ይሄን ኃይል ሰዎች ላይ የሚያደርሳቸው ተጽዕኖች የሉም ግን ይበልጠኛ ደግሞ እንደሆነም አርኪያ ባክቴሪያዎችን በመጠቀም ባዮሎጂካሊ ባዮሞሌኩላር ዲኤንኤ መሰራት ይችላል ከዛ ላይ ማለት ነው አርቲፊሻል እንዲሁም ላይክ እንደዚህ በጣም አሪፍ የሆኑ ሌዘር ያላቸው ሳሙናዎች ይሰራሉ ላይክ እንደዚህ ላርጎ አይነት ሳሙናዎቹ ከአርኪያ ባክቴሪያዎቹ ይሰራሉ ማለት ነው ሶ አርኪያ ባክቴሪያዎቹ በብዛት ሰዎች ላይ ዲዚዝ ኮዚንግ የሆነ ኤጀንቶች የላቸው ማለት ነው ስለዚህ እናንተ ይሄን ማወቅ ይኖርባችኋል let's go number 39 what is the inhibitor amino acid in the archaea during that initiation phase of the protein synthesis እንግዲህ ኢንሂቢተሮች አሉ ኢንሂቢተር ወይም ኢኒሻላይዝ የሚያደርጉት አሚኖ አሲዶች አሉት በአርኪያዎች ባክቴሪያ ኢኒሻላይዝ በሚያደርጉበት ሰዓት ላይ during protein synthesis በሚያደርጉበት ሰዓት ላይ ያ የትኛው ነው የሚለውን 39ኛ ጥያቄ ላይ ባይዘው ይሄን በጣም አሪፍ ጥያቄ ነው ሰው የትኛው ፌዝ ላይ ነው እንግዲህ ሚታኖይንን ነው ወይም ፎስፎ ትራዮሲን ነው ኦር ኤን ፎርማል ሚታኖይን ነው ኦር ሚታላይድ ኤም ሜሴንጀር አርኤንኤ ነው የቱ ነው ሊሆን የሚችለው እንግዲህ መጻፋችሁ ላይ ቁጭ ያለ ጥያቄ ነው እዚህ ጋር ሁሉም ጥያቄዎች ከመጻፋችሁ ላይ ነው የወጣው ማለት ነው 38 40ኛ ጥያቄ which one of the following statement is true regarding archaea bacteria ስለ አርኪያ ባክቴሪያ ወይም አሁን ደግሞ ስለ አርኪያ ባክቴሪያ እንዴት ነው አርኪያ ባክቴሪያዎች የሚራቡት የሚለውን እንመለከታለን ሪፕሮዳክሽናቸው ምን ይመስላል የሚለውን ጥያቄ ነው የተጠየቅነው ኤ ላይ ምንድነው የሚለው 40ኛ ጥያቄን ስንመለከት እንግዲህ አርኪያ reproduce only through longitudinal fusion በሎንጊቲዩዲናል ፊዥን ብቻ አይደለም ትራንስቨርሳል ፊዥንም አለ በነገራችን ላይ ይሄን ደግሞ ወዴት ስንሄድ ነው ማለት ነው ስለ ፕሮቶዞአ ስንሄድ ነው እንደዚህ አይነት ነገሮችን የምናገኘው ማለት ነው some archaea reproduces exclusively through fragmentation በማካሄድ ነው እንግዲህ ፍራግመንቴሽን በማካሄድ ይራባሉ ማለት ነው አርኪያዎችን አይታችሁ ከሆነ ሲ ላይም some archaea especially maybe through budding ይሄም የምን the characteristic of fungi ነው ዲ ላይም ደግሞ exclusively through sexual process it can microorganism ጭራሽ sexual process አይታሰብም ማለት ነው ሶ መልሳችን ሊሆን የሚችለው 40ኛ ጥያቄ መልሳችንን ምንድነው ማለት ነው ሳምባ በምንድነው 40ኛ ጥያቄ መልሳችን ሊሆን የሚችለው ማን ነው ማለት ነው 40ኛ ጥያቄ መልሳችን የሚሆነው ሲ ነው ማለት ነው ወደ 41ኛ ጥያቄ ላይ ስንሄድ ማለት ነው which one of the following correct about nutrition in archaea ሰው ቀደም ብያችሁ ነበር 41ኛ ጥያቄ ስለ ኒውትሪሽን ነው የሚጠይቀው እናንተ ከ41ኛ ጥያቄ ጀምሮ ከ41ኛ እስከ 50 ያለውን ጥያቄ በኮሜንት ቦክስ ላይ ታሳውቁኛላችሁ እናንተ ናችሁ የምትሰሩት ማለት ነው ስለዚህ ከ41ኛ እስከ 50ኛ ያለውን ጥያቄ ለእናንተ ነው የምተውላችሁ ላይክ ሆምወርክ ይሆንላችኋል ማለት ነው ጥያቄውን አነብላችኋለሁ አንዳንድ ክሊዎችንም እንሰጣችኋል ማለት ነው which one of the following correct about the nutrition archaea ስለ አርኪያ ባክቴሪያ ኒውትሪሽን ኮሬክት የሆነው የቱ ነው ሶ አርኪያ ባክቴሪያዎች የተለያዩ አይነት ኒውትሪሽኖችን ይጠቀማሉ ለምሳሌ ተርሞፊሊክ ኤክስትሪም ተርሞፊሊክ የሚባሉት አሉ ሃሎፊሊክ ምንላቸው አሉ ደግሞ ምንድነው ሚታኖጂኒክ ምንላቸው አሉ እነዚህ እንግዲህ ቤዝድ ኦን ዜር ኒውትሪሽናላቸው አዳፕት ሲያደርጉ ኤንቫይሮንመንትን ሚቴንን ላብ የሚያደርጉት ሚቴን ኤንቫይሮንመንት ላይ ሰርቫይቭ ያደርጋሉ ሌሎችም ደግሞ በሌላ ኤንቫይሮንመንት ላይ ኤክስክሉሲቭሊ ሰርቫይቭ ያደርጋሉ 41ኛ ጥያቄ መልሳችን ምን ይሆናል ማለት ነው 41ኛ ጥያቄ መልሳችንን እንግዲህ አርኪያ are known for the diverse nutritional strategy ነው ማለት ነው ይሄ ነው ሞር ስለ አርኪያ የሚገልጽልን ማለት ነው 41ኛ መልሳችን ዲ ይሆናል ማለት ነው which one of the following is 42ኛ which one of the following true about the beneficial roles archaea play in various ecological and industrial process የ42ኛን ጥያቄ እናንተ እንድትሞክሩ ተወላችኋለሁ 43ኛን ጥያቄም the commercial application are archaea bacteria commonly exploited for ቀደም በደንብ ነገራችሁ ነበር ትንሽ ካስተዋታችሁ ጥያቄም ተመልሳላችሁ 43ኛንም እንድትሞክሩ 44ኛን ጥያቄ what is the significant role of termus aquaticus in molecular biology ይሄም ለምን ይጠቅማል የሚለውን ጥያቄ ቀደም ነግሬ ነበር ይሄንንም ተመልሳላችሁ what is mycotoxicology የሚለውንም ተመልሳላችሁ 45ኛን ጥያቄ 46ኛ which one of the following is true about ስለ fungi ትክክል የሆነ የቱ ነው ይሄንን መመለስ ይኖርባችኋል 47ኛ ጥያቄ what is the primary functions of fungi hyphae ይሄንንም መመለስ ይኖርባችኋል ማለት ነው 48ኛ ጥያቄ
and which type of environmental are fungi frequently found? ይሄን በጣም ቀላል ጥያቄ ነው። number 49 also which components provide the photosynthetic capability in leaches የሚለውን ይሄንንም በጣም ቀላል ጥያቄ ነው። 49ኛ 50ኛ ጥያቄን እንግዲህ በዛሬው ክላሳችን የመጨረሻው ጥያቄ ይሆናል ማለት ነው። ዛሬ እንግዲህ 50 ጥያቄዎችን ብቻ ነው የምንሰራላችሁ ማለት ነው። 10ሩን ጥያቄ ለእናንተ 40ውን እኔ ነኝ ሰራሁት። በባለፈው ጥያቄ ደግሞ 20 ጥያቄውን ለቅቄላችሁ ነበረ። የዛሬው ደግሞ የዩኒት 2 ነው ማለት ነው። 50ኛውም ጥያቄ which one of the following statements correctly describe fungal saprophytes የሚለውን ጥያቄ 50ኛውን ጥያቄ ትመልሳላችሁ። እንግዲህ ከ40 እስከ 50 ያሉትን ጥያቄዎችን ምናልባት ከዛ ጥያቄዎች ውስጥ አንዳንድ ጥያቄዎች ግር የሚሉ ጥያቄዎች ካሉ በኮሜንት ቦክሳችን አሳውቁልን። እኛ በተቻለን አቅም እንሰራለን ማለት ነው። እንግዲህ የዩቲዩብ ቻናላችንን ላይክ፣ ሼር፣ ኮሜንት፣ ሼር፣ ሰብስክራይብ አይለየን እንላለን። ቀጣይ እንግዲህ ከ50 ጀምሮ ያሉትን ጥያቄዎችን ይዘንላችሁ እንመጣለን። እጅግ በጣም አድርገን እናመሰግናለን።